ሰላም ጤና ይስጥልን ውድ ቤት ያበሻ ዩቲብ ቻናል ቤተሰቦች ዛሬም እንደተለመደው ሰሞኑን በሶሻል ሚዲያ ላይ መነጋገሪያ የነበሩ ጉዳዮችን ይዤላችሁ መጥቻለሁ በዛሬው ቪዲያችን ከምንመለከታቸው ጉዳዮች መካከልም ሰሞኑን እንግዲህ በሶሻል ሚዲያ ላይ 37500 ብር ስለተሸጠው ሱሪ መነጋገር የነበረው ጉዳይ ነው አብራችሁ ከቆያችሁ ይህን መረጃ የምትመለከቱት ይሆናል በሌላኛው መረጃችን ዜግነቴን እቀይራለሁ ስላልወጣት እንመለከታለን መኪና ካልገዛችሁልኝ ዜግነቴን እቀይራለሁ ስላልወጣት እንመለከታለን በሌላው መረጃችን ደግሞ በአርቲስት ነዋሚን እና እንግዳ ሰዋቴ መካከል ስላለው ግንኙነት እንመለከታለን ሌሎች አዝናኝና አስተማሪ ቪዲዎችንም እንደተካተቱ ናቸው ይህም ቪዲዮ ላይክ በማድረግ ጀምሩት ለቻናላችን አዲስ የሆናችሁ እንዲሁም ይህን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ በቅጥታ ወደ ቪዲዮ ወደ መጀመሪያው በሶሻል ሚዲያ ላይ አነጋጋሪ ስለነበረው ርዕሰ ጉዳያችን ስናልፍ በቪዲዮ ላይ እንደምትመለከቱት እንግዲህ ሰሞኑን አንድ ሱሪ መቶ ብር የተሸጠበት ቪዲዮ ሰሞኑን በጣም በሶሻል ሚዲያ ላይ መነጋገር የነበረ ነው እንደሚታወቀው ኢትዮጵያ ሰር ኑሮ ከዕለት ዕለት እየጨመረ መምጣቱ ይታወቃል ና በዚህም የተነሳ ሁሉም ነገሮች እንደተወደዱ ይታወቃል ነገር ግን ሰሞኑን እንግዲህ 37500 ብር ስለተሰጠው ሱሪ መነጋገር የነበረ ጉዳይ ላይ ይህ እንደምትመለከቱት እንግዲህ ሱሪ ለማለትም ያስቸግራል በቪዲዮ ላይ እንደምትመለከቱት በጣም የተቀዳደል የተቦጫጨቀ ነው ነገር ግን እንግዲህ 37500 ብር ዋጋ ተተምኖለት እንግዲህ በኢትዮጵያ ብቸኛው ሱሪ እንደሆነና አንድ ብቻም እንደገባ በጣም በሚያስገርም ሁኔታ በዚህ ቪዲዮ ላይ ግለሰቡ ያብራራል እና ይህ ቪዲዮ በጣም ሰሞኑን መነጋገሪያ የነበረ ጉዳይ ነው እና ምናልባት ውድ ሊሆነበት የቻለበት ምክንያት ብላችሁ የምታስቡት ብራንዱ ሊሆን ይችላል የሚል ብዙዎች አስተያየታቸውን እየሰጡበት ነበር ነገር ግን ያን ያህል ብራንዱ ይፋ የሆነ አይደለም በጣም ደግሞ የሚገርመው በዚህን ያል ያህል ሱሪ መወደዱ እንግዲህ ብዙዎችን እያነጋገረ እና እያወያ ያለ ጉዳይ ነው ይህን ቪዲዮም ተከትሎ እንግዲህ እንደምትመለከቱት በርካቶች በዚህ ሱሪ ጉዳይ አስተያየታቸውን እየሰጡ ነው ከዚህ ቪዲዮ ስር የተቀመጡ ውስጥ የአዝናኝ ኮመንቶችን እንመልከት የመጀመሪያ ፋንዝ ከላይ ነው ወይስ ውስጥ ነው የሚለበሰው ይላል እና እንደምታዩት በጣም የተጎጫጨቀ ከመሆኑ የተነሳ እንዴት እንደሚለበስም ግራ የሚያጋባ ሱሪ ነው ሌላኛው እንግዲህ አስቂኝ ኮመንት ደግሞ ማም የትነሽ ነሽ የት ነው የጣልሹ የሚልም እንግዲህ አዝናኝ ኮመንቶች እየተሰጡ ይገኛሉ እንግዲህ ሌላኛው ሰሞኑን በሶሻል ሚዲያ ላይ መነጋገር የነበረው ጉዳይ እንግዲህ መኪና ካልገዛችሁልኝ ዜግነቴን እቀይራለሁ ያለ ወጣት ብዙዎች እንግዲህ እየተቀባበሉት እና እየተመለከቱት የሚገኘው ጉዳይ ነው ባሳለፍ ነው ሳምንት ሰይፉ ኦን ኢቤስ ላይ የቀረበው ነገው የተባለ በኢትዮጵያ በቁመቱ ሪከርድ የያዘ ወይም ከሁለት ሜትር በላይ የሆነ የኢትዮጵያ ረጅሙ ሰው ቀርቦ ነበር እና በዛም በቀረበበት ቪዲዮ ላይ ያስተላለፈው መልእክት እንግዲህ ብዙዎችን መነጋገሪያ የነበረ ጉዳይ ነው እና ነገው እንዳሉ እንግዲህ እኔ በቁመቴ ምክንያት እንግዲህ ብዙ እንግልትና ስቃይ የደረሰብኝ ነው ቤትም ልከራ እየተቸገርኩ ነው እንዲሁም ደግሞ ታክሲ በመጠቀምበት ሰዓትም ለመጠቀም እየተቸገርኩ ነው ሰዎችም እንዴ አንተ መኪና የለም እንዴ እያሉኝ እያስቸገሩኝ ስለሆነ እንግዲህ የኢትዮጵያ ህዝብ ተባብሮ መኪና እንዲገዛልኝ በማለት ያስተላለፈው መልእክት ብዙዎችን እያዝናና እንዲሁም መነጋገሪያ አስተያየቱም እየሰጡበት ያለ ጉዳይ ነው እና ልጁ እንግዲህ መኪና ካልገዛችሁልኝ ዜግነቴን እቀይራለሁ እያለ ይገኛል ብዙ ጊዜ ሰዎች እንግዲህ አትሌቶች ናቸው የመሮጫ እድል ካልተመቻቸልኝ ወይም የተሻለ ነገር ካላገኘው ዜግነቴን እቀይራለሁ በማለት የሚታወቁት እና የግለሰብ ግን በቁመቴ ምክንያት እንግዲህ እየተቸገርክ ስለሆነ መኪና ካልገዛችሁልኝ እያለ ይገኛል ሰሞንም መነጋገሪያ የነበረ ጉዳይ ነው ይህም ጉዳይ ተያይዞ እንግዲህ የግለሰብ ሰሞኑን መኪና ሳይገዛለት እንዳልቀረም አንዳንድ መረጃዎች እየወጡ ነው እንግዲህ መረጃው በይፋ ያልተገለጸ ቢሆንም ይህን ቃለመጠይቅ ካደረገ በኋላ አይዲ የተሰኘ መኪና እንደተገዛለት እና ከአራት ሚሊዮን በላይም ወጪ እንደተደረገ እየተገለጸ ይገኛል እስቲ ቪዲዮን ቀንጨባ አርገን ተመልክተን ስለዚህ አንድ መልእክ ተማሳለን ፈልጎ ማለት ነው የኢትዮጵያ ውስጥ ህዝቦች እኛን ካላንከባከቡን እኛ ዜግነታችን ቀይራለን ወደ ውጭ ሄደን ማለት ነው ጥያቄ ቀርብልል ጥያቄ ያው ውጭ ያሉ ሰዎች እዚህ ቤት መጣኩ ምናምን ምናምን አለ ኢትዮጵያ ህዝብ ሰፖርት የማያደረግን ከሆነ ደግሞ እኛ እኔ በበኩሌ መሄዳት አይቀርም ማለት ነው ኢትዮጵያ ህዝብ ለእኔ መኪና መግዛት አለበት ሰሞኑን በሶሻል ሚዲያው ላይ መነጋገሪያ የነበረው ሌላኛው ጉዳይ የአርቲስቶቹ ጉዳይ ነው እና አርቲስቶቹ ተወዳጁ አርቲስት ኑሃሚን እና እንዲሁም ተወዳጁ አርቲስት ቴዲ ወይም እንግዳ ሰው ሀብቴ ናቸው እና የእነዚህ አርቲስቶች ጉዳይ ሰሞኑን እንግዲህ በሶሻል ሚዲያው ላይ መነጋገሪያ የነበረ ጉዳይ ነው አርቲስቶቹ የፍቅር ግንኙነት እንደ ጀመሩም እየተገለጸ ይገኝ ነበር ነገር ግን በይፋዊ መንገድ አርቲስቶቹ በዚህ ጉዳይ ላይ የገለጹት መረጃ የለም ነገር ግን ሰሞኑን እንግዲህ በሶሻል ሚዲያ ላይ በስፋት እየተሰራጨ ይገኛል ና ይሄ በቪዲዮ ላይ የምትመለከቱት ምስልም እየተጋራ ይገኛል በዚህ ጉዳይ ላይ በይፋ እንግዲህ አርቲስቶቹ ስለ ፍቅር የገለጹት ጉዳይ ባይኖርም ሰሞኑን በሶሻል ሚዲያ ላይ መነጋገሪያ የነበረ ጉዳይ ነው ብዙዎችም እየተጋሩበት ይገኛሉ እና ሁለቱ አርቲስቶች ተዋቂ አርቲስቶች እንደመሆናቸው መጠን እንግዲህ የአርቲስቶች የፍቅር ህይወት በሶሻል ሚዲያ ላይ መነጋገሪያ እንዲሁም የብዙዎችን ትኩረት የሚስብ ጉዳይ ነው እና ይህም በሶሻል ሚዲያ ላይ መነጋገሪያ የነበረ ጉዳይ ነው አርቲስቶቹ በይፋ ስለዚህ ጉዳይ ይፋዊ ነገር እስካልሰጡ ድረስ እንግዲህ የነገሩን እውነትነት ማረጋገጥ ከባድ ይሆናል እንግዲህ ወደ ሌላኛው አሳዛኝ ሰሞን መነጋገሪያ ወደ ነበረ ርዕሰ ጉዳያችን ስናልፍ የምናገኘው እንግዲህ ትውልድ ኢትዮጵያዊ አትሌቱን ነው አትሌቱ ልደት መኩሪያ ይባላል ና በዜግነት ኢትዮጵያ የነበረ ቢሆንም ከቅርብ አመታት ወዲህ እንግዲህ ዜግነቱን ወደ እስራኤላዊነት በመቀየር የሚሮጥ አትሌት ነው እና ዜግነቱን ከቀየረም በኋላ ለእስራኤል ወርቅ ማምጣት የቻለ አትሌት ነው እንግዲህ ሰሞኑን እንግዲህ በእስራኤል እና ሀማስ ጦርነት መነጋገር የነበረ ጉዳይ እና በዚህ ጉዳይም አትሌቱ ህይወቱ ሊያልፍ ችሏል እና በጀርመን ሀገር ቡም ዩኒቨርሲቲ ቅጥር ግቢ ውስጥ በአንድ ፍልስጤማዊ ተማሪ አማካኝነት ከፎቅ ላይ ተወርውሮ ህይወቱ ሊያልፍ እንደቻለም እየተነገረ ይገኛሉ እና በሶሻል ሚዲያ ላይ በስፋት እየተነገረ ይገኛል እንግዲህ በጣም ልብ የሚያሳዝን እና የሚያሳዝን መረጃ ነው እንግዲ የእስራኤልና ሐማስ ጦርነት ከተነሳ ወዲህ ብዙ ሰዎች እንግዲህ ሁለት ወገን በመያዝ እንግዲህ ጦርነቱን እየደገፉትና እየተቃወሙት ይገኛሉ እና ይህም ጉዳይ እንግዲህ ተስፋፍቶ ኢትዮጵያ ተወልደ ኢትዮጵያ አትሌትንም ህይወት እስከ መቅጠፍ የደረሰ ጉዳይ ነው እና ትዝብት በተሰኘ ፕሮግራሙ በጄቲቪ ላይ በሚተላለፍ ፕሮግራሙ የምናውቀው እንዳልጋቸው ዘነበ ወይም እንዳልክ እንግዲህ ሰሞኑን ብዙዎችን ያስቆጣና ብዙዎችን ያነጋገረ ጉዳይ ፈጽሟል እንግዲህ በቪዲዮ ላይ እንደምትመለከቱት እንግዲህ አርቲስቱ ላይ ጥቃት እንደደረሰበት ወይም እንደተደበደበ አድርጎ በቪዲዮ ላይ ይታያል እና ብዙዎችም ይህ ቪዲዮ ተቆራርጦ ሶሻል ሚዲያው ላይ ከተሰራጭ ወዲህ ግለሰቡ ላይ ጉዳት የደረሰ መስሏቸው እና አዘናቸውን እየገለጹ ይገኙ ነበር ነገር ግን ይህም ቪዲዮ እራሱ ሆን ብሎ እና የብዙዎችን ትኩረት ለመሳብ ያደረገው ነበር እና በቪዲዮ ላይ እንደሚታየው አርቲስቱ በሰዎች እንደተደበደበ ጥቃት እንደደረሰበት እና ይህም ጉዳይ ማስቆም እንዳለበት ይገልጻል ነገር ግን የቪዲዮ መጨረሻ አካባቢ እንግዲህ እየሳቀ የሆነ ፕራንክ አይነትም የሚመስል ድርጊት ነው እና እየሳቀ አይነት ድርጊት ያሳያል እና ይህ ቪዲዮ እንግዲህ ብዙዎችን እያስቆጣ ያለ እና አርቲስቱንም ለነቀፌታ የዳረገው ነው እና ሰው እንዴት በራሱ ላይ በዚህ ደረጃ እንግዲህ ሊያሟርት እንደሚችል በጣም መነጋገሪያ የነበረ ጉዳይ ነው እና ብዙዎችም አስተያየት እየሰጡበት ይገኛል እናንተም እስቲ ይህን ቪዲዮ ተመልክታችሁ የተሰማችሁን አስተያየት አጋሩ ለዛሬ ይዘናችሁ የቀረብንላችሁ ቪዲዮ ይህን ይመስላል ቪዲዮን ከወደዳችሁት ላይክ በማድረግ እንግዲህ አግዙን ለሌሎች ወዳጃችን እንዲደርሱ ሼር በማድረግ አዲሱ አግዙን ለቻናላችንም አዲስ የሆናችሁ ቤተሰቦች ሰብስክራይብ በማድረግ እንግዲህ የዚህ ቻናል ቤተሰብ መሆን ይችላሉ በቀጣይ ቪዲዮ እስከምንገናኝ ይሄ ቪዲዮ ከአንድ ሺህ በላይ ላይክ እንዲያገኝ ሁላችሁም ላይክ አድርጉ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ሰውን አጣክ ምንድን ነው germe muito olha, uai